ዛሬም የምናነሳው ስለ ቤት ነው። አራቱ ወይም አምስቱ የትዳር ተውሳኮች ስለሚባሉት ትዳርን የተጣቡ ትዳርን የሚያመሰቃቅሉ ትዳርን የሚያፈራርሱ የትዳር ነቀርሳ የሆኑ የትዳር በሽታ የሆኑ ዛሬ ብዙ ሰው ሳስተውላቸው በእያንዳንዱ ሰው ትዳርና ቤት ኑሮ ውስጥ እየገቡ የብዙዎችን ትዳር እየበጠበጡ ያሉ ተውሳክ ብዬ ዛሬ ጠርቻቸዋለሁ። ስለ እነሱ እንነጋገራለን። ዛሬ ቤታችሁ በእነዚህ ክፉ በሽታዎች የተጠቁ ሰዎች ከዚህ በሽታ የምትገላገሉበትን መድኃኒት ምግረ መንገድ እየወሰድን ቤታችን እንዲሸርለት ከቤታችን ጋር ያልተፈጠረ የቤታችን አካል ሊሆን የማይገባ ነገር ግን ለቤታችን ችግርና መዘዝ ለቤታችን መከራና ፈተና የሆነ በሽታን ከህይወታችን ከትዳራችን ነቅለን የምንጥልበት ቀን ይሆንልናል። ብዙዎቻችን ዛሬ በተለያየ ምክንያትና መንገድ በህይወታችን ላይ በምንጠቀማቸው ምግቦች አማካኝነት ከኛ ጋር የሚጣቡ እንደ ኮሶ፣ አሜባ፣ የተለያዩ ጃርዲያ እንዲህ ሆድ ውስጥ ያሉ ተውሳክ የሆኑ ነገሮች ከኛ ጋር እየኖሩ የሚሻሙን፣ ህይወታችንን የሚያመሰቃቅሉ፣ ጤናችንን የሚያወቁ፣ ሰላም ኮንፈርት የሚነሱ አልፎም ዝም ካልናቸው ወደ መቃብር ሊያወርዱን የሚፈልጉ ማያፍሩ በሽታዎች በእኛ ውስጥ ተቀምጠዋል። እነዚህን በሽታዎች በጊዜ ህክምና አግኝተን ሊረዱን የሚችሉ ሰዎችን ፈልገን መድኃኒት ወስደን ከእኛ ጋር ተጣብተው ያሉትን ከህይወታችን እያስወገድን ማንሄድ ከሆነ በዘላቂነት በሽተኛ አድርገውን ቋሚ ታማሚ አድርገውን ህይወታችንን ሊያመሰቃቅሉ የሚችሉ የማይናቁ ችግሮች እንደሆኑ ከግንዛቤ እንድናስገባ ያስፈልጋል። እነዚህ እንደ ምስጥ ቤታችንን ውስጥ ውስጡን በልተው ከላይ ያለ መስሎ ታውቃላችሁ፣ ምስጥ የቤትን ምሰሶ ውስጥ ውስጡን እንዴት አድርጎ የአጥሩን እንጨት እንዴት አድርጎ እንዳይበላው እናንተ አለ ብላችሁት የምትጠብቁት ግቢ አለን ብላችሁ ቤት አለን ብላችሁ እየኖራችሁ ነገር ግን ውስጥ ውስጡን ምስጥ በልቶት አጥራችንን ቤታችንን እንዲወድቅ እንደሚዳርገው ሁሉ ዛሬም ቤታችንን እነዚህ ተውሳኮች በጊዜ ዋጋ ካልሰጠነውና በዚህ ጉዳይ ላይ እርምጃ ካልወሰድን ቤታችንን ሊያፈርስ የሚችል እንደሆነ ከግንዛቤ እንድናስገባ ያስፈልጋል። መቼም ይህንን እያወራው ቶሎ በልቸሬ የት አሉ ተውሳኮቹ? ምን የሆኑ ተውሳኮቹ? የኔን ቤት ማጥቅተውት ይሆን? የኔን ኑሮና ትዳር ነክተውት ይሆን? እያላችሁ በኩኩት እየናፈቃችሁ እንደሆነ አውቃለሁ። እነዚህ ተውሳኮች ወይም ምስጥ የሆኑ የቤታችን ምስጦች ምኖች ናቸው? አንደኛ ግራ መጋባት ነው። ግራ መጋባት ቤታችን ላይ ግራ መጋባት አንዱ ተውሳክ ነው። ቤታችን ላይ ግራ መጋባትን ምንድን ነው የሚያመጣው? ቤታችን ላይ ግራ መጋባትን የሚያመጡ ነገሮችስ ምንድን ናቸው? ግራ መጋባት ማለት ነው ባል በሚስት ግራ መጋባት፣ ሚስት በባል ግራ መጋባት። ምንድን ነው እያሰበ ያለው? ምንድን ነው እያደረገ ያለው? ምንድን ነው እያሰበች ያለችው? ምንድን ነው እያሰበ ያለው? እነዚህ ነገሮች በጣም ግራ የሚያጋቡ ነገሮች ናቸው። በጣም ብዙ ሰው ግራ ይጋባል። ግራ የሚጋባው አንደኛ ግልጽነት ሲጠፋ፣ ግልጽነት ከሌለ ቤት ላይ ግራ ይጋባል። ወንድም ግራ ይጋባል፣ ሴትም ግራ ትጋባለች። ባል ግራ ይጋባል፣ ሚስት ግራ ትጋባለች፣ ልጆችም ግራ ይጋባሉ። አንዳንድ ጊዜ አንዳንድ ሰዎች ከቤተሰቦቻቸው በላይ ለእህቶቻቸው፣ ለወንድሞቻቸው፣ ለእናት ለአባቶቻቸው፣ ለቅርብ ጓደኞቻቸው ሚስጥረኛ ሆነው ከእነሱ ጋር በድብቅ ብዙ ነገር እያደረጉ ቤተሰብ በማያውቅበት ሁኔታ አንዳንድ ነገሮች ሲደረጉ ሲወጡ ሲገቡና ሲደረጉ ግራ መጋባት ይፈጠራል። በተለይ በስራ አቅጣጫ እኔ ብዙ ጊዜ እንደምናገረው በተለይ ይሄ ቅድመ ጋብቻ ላይ በጣም ክሊር አድርጋችሁ ግልጽ አድርጋችሁ ቤተሰብ ተነጋግሮ ወደምትመሰረቱት ትዳር ውስጥ ስትገቡ በጣም ግልጽ መሆን አለባችሁ። በተለይ ከቤተሰብ ጋር ቢዝነስ የምትሰሩ ስራችሁ ከቤተሰብ ጋር የተቆራኘ የሆኑ ሰዎች ግልጽ ማድረግ አለባችሁ የእናንተ የትኛው እንዳልሆነ። እንደገናም ወደ ጋብቻ ስትገቡ ደግሞ ባውንደሪ ሊኖረው ያስፈልጋል። ምክንያቱም ይሄ የተለያዩ ችግሮችን ቤት ውስጥ ይፈጥራል። አንዱ ግራ መጋባት የቤት ተውሳክ ነው። ግራ መጋባት ካለ ቤታችሁ ላይ ሚስትህ ግራ እየገባት ከሆነ፣ ባል ግራ እየገባው ከሆነ ይህን ግራ መጋባት ማጥፋት አለባችሁ። ግራ መጋባትን ዝም ብላችሁ ማለፍ የለባችሁም። ግራ መጋባት እያለ አንዱ ግራ እየተጋባ፣ ባል ግራ እየተጋባ፣ ሚስት ግራ እየተጋባች በጣም ግራ ገብቶት እየፈዘዘ እያየ ጉዳዩ ምንም ሳይገባው ግልጽ ሳይሆንለት ዝም ብላችሁ የምትሄዱ ከሆነ እሱ አንድ ምስጥ ነው። ቤታችሁን በአፍጢሙ የሚደፋባችሁ ምስጥ ነው። ስለዚህ ቤተሰብ ውስጥ ያለውን ነገር በጣም ክሊር ማድረግ ለባል ክሊር ማድረግ፣ ለሚስት ክሊር ማድረግ፣ ነገሮችን ግልጽ ማድረግ። ድብብቆሽ ብዙ ጊዜ እንደምናገረው ኤግዚት በር ነው። ነገ ከነገ ወዲያ የልጆችሽን እናት የልጆችሽን አባት ጥለሽ መውጣት እቅዳለሽ?
እንደሱ አይነት ነገር ካላችሁ ኤግዚት በር ላይ አስፈልጋችሁ ይችላል። ነገር ግን እንደሱ አይነት ነገር በሌለበት የቤተሰቦቻችሁን ፍቅር፣ የቤተሰቦቻችሁን አብሮነት፣ የቤተሰቦቻችሁን እድገት፣ የቤተሰቦቻችሁን ሰላም የምትፈልጉ ከሆነ በፍጹም ግራ መጋባት ቤታችን ላይ እንዲኖር አይገባም። ግራ መጋባቶችን የሚያመጡት እንዳልኩት የተደበቁ ሀብቶች፣ የተደበቁ ፍራንኮች፣ የተደበቁ አካውንቶች፣ የተደበቁ ሚስጥሮች። ለሚስት የማይነገር ምን ሚስጥር አላችሁ? ለባል የማይነገር ምን ሚስጥር አላችሁ? ዛሬ ወጥታችሁ እኮ መጨረሻ በቃ ድጋሚ የማትገናኙበት እድል ሊፈጠር ይችላል። የእናንተን ነገር እንዴት ነው የሚሆነው? የልጆቻችሁስ ነገር እንዴት ነው የሚሆነው? ጥላችኋቸው የወጣችሁት ወይም ደግሞ ተለያይታችሁ የወጣችሁት ባላችሁና ሚስታችሁን ደግማችሁ አታገኙም? በምን አይነት ሁኔታ እንዲቀጥሉ ወሰናችሁ? ምንስ ነው ያሰባችሁት? ለምን ቆም ብላችሁ አታስቡም? ባል ሚስት፣ ሚስት የባል አንዱ የአንዱ ንብረት አይደለም። አንዱ አንዱ ራሱን መሆን ነው ማለት ነው። ባል ማለት ሚስቱን ራሷን ሆነ ማለት ነው። ሚስት ደግሞ ባል ራሷን ሆነች፣ ራሱን ሆነች ማለት ነው። ስለዚህ እርስ በርሳችሁ ፍጹም አንድ እንደሆናችሁ በማወቅ በመካከላችሁ ያሉ ድብብቆች ካሉ እነሱን ክሊር አድርጓቸው። ግራ መጋባትን ቤት ውስጥ የሚያመጣው ነገር አንዱ ይሄ ነው። ግልጽ ያልሆናችሁበት ነገር ካለ ግልጽ ሆኖ ለቤተሰቦቻችሁ፣ ለትዳር አጋራችሁ፣ ለአብራችሁ ለምትተኛው፣ የልጆቻችሁ እናት፣ የልጆቻችሁ አባት ለሆነ ሰው የምትደበቁት ለምንድን ነው? ምንስ ልታተርፉ፣ ምንስ ልታገኙ፣ ምንስ የተሻለ ነገር የምታገኙ መስሏችሁ ነው መደበቅ ያሰባችሁት? ስለዚህ አንደኛው ተውሳክ፣ የቤታችን ተውሳክ፣ የትዳራችን ተውሳክ፣ የቤታችን ምስጥ፣ ቤታችንን በአፍጢሙ ሊተክል የሚችል ውስጥ ውስጡን በልቶ በልቶ ቀፉ አድርጎት ዋናው የእንጨቱን እንቡጡን ውስጡ ያለውን ነገር በልቶ ድንገት አንድ ቀን አወዳደቁ ክፉ እንዲሆን ድጋሚ ተመልሶ መሰራት የማይችል ሆኖ እንዲሰባበር እንዳታደርጉት። ዛሬ ግራ መጋባት ሚስት ጋር ካለ ግራ መጋባቷን አጥፋላት። ግራ መጋባት ባልሽ ጋር ካለ ግራ መጋባቱን አጥፊለት። ለምንድነው ግራ ትጋብቶ? ለምንድነው ግር ብሎት ወይ ግር ብሏት እንድትኖር የፈረድሽው? ቆም በሉና ይህን አስተካክሉ። አንደኛው የቤታችን ተውሳክ፣ የቤታችን ጠላት፣ የቤታችን ምስጥ ይሄ ነው። ግራ መጋባት ካለ ቶሎ አስወግዱ። በሁለተኛ ደረጃ የቤታችን ምስጥ ወይም የቤታችን ተውሳክ ተለጥፎ ቤታችን ላይ ቁጭ ብሎ ቤታችንን እየገዘገዘ ያለ፣ አንድ ቀን ቤታችንን በአፍጢሙ ሊተክልብን ያለ፣ ቦታ ያልሰጠነው፣ ዛሬ ምንም ትኩረት ያልሰጠነው፣ ነገር ግን የቤታችን ጠላት ያልመሰለን፣ ዝም ብለን እንደ ቀልድ እያየነው እና እያለፍነው ያለ ምንድን ነው ቸሬ ያላችሁኝ እንደሆነ ቢዚ መሆን፣ በስራ መጠመድ። እንዴ ደሃ ሀገር ላይ የኖርን ስራ ትስሩ ነው እንዴ የምትለው? አላልኩም። በስራ መጠመድ ሁሉ ነገሩን ስራ ያደረገ በጣም በርካታ ሰው እያየው ነው፣ ሴትም ወንድ። በስራ መጠመድ ቤታችንን በጣም ሊጎዳ የሚችል አንዱ ተውሳክ ነው፣ አንዱ ምስጥ ነው። ስራ መስራታችን ጥሩ ነው። ስራ የምንሰራው እኮ ስለኖርን መሆን አለበት እንጂ ለመኖር አይደለም። የቤታችን ህልውና እኛ ስላለን ነው ስራ ለመስራት አሁን ከየቤታችን ሁላችን የሚወጣ ነው። ስለዚህ ቅድሚያ ልትሰጡት የሚገባው ነገር ቤታችሁ ሆኖ ሳለ ግን ሁሉ ነገራችሁን በስራ ያስወሰዳችሁ፣ በቢዚነት ያስወሰዳችሁ፣ አሁን ደግሞ በክላስ በምናምን በጣም ህይወታችሁን ሁሉ ትምህርትና ስራ ያደረጋችሁ ሰዎች አንዱ ዛሬ ቤቴ ትዳሬ የምትሉትን ነገ ባፍጢሙ ተክሎ ግራ የሚያጋባችሁ፣ ባዶ የሚያስቀራችሁ፣ ልጆቻችሁን የሚበትን፣ ትዳራችሁን የሚያፈርስ ሌላኛው ደግሞ በሽታ ይሄ ነው። በጣም በስራ መጠመድ ቤትን አይሰራም። በጣም ቤትን የሚጎዳ መሆኑንም ማወቅ ጥሩ ነው። ሁለንተናችንን በስራ ጠምደን ጠዋትም ማታም ሌሊትም ቀንም ስራ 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 ምንል ሰዎች ምን ልናተርፍ ነው? ይሄን ሩጫችን ምን ልናተርፍ? ምን ይዘን ወደ ቤት ልንገባ? ምን ልናተርፍ? በስራ ምክንያት የሚስቶቻችንን ፊት ሳናይ፣ በስራ ምክንያት የልጆቻችንን ሁኔታ ሳንመለከት፣ ያሉበትን ደረጃ ሳናውቅ፣ ሳናወራቸው፣ የቤተሰብ ጊዜ ሳይኖረን፣ እርስ በርሳችን ሳንተያይ፣ ሳንገናኝ፣ አንዳችን አንዳችንን ሳናውቅ ባለንበት ሁኔታ የምንኖር ሰዎች ይሄ አደገኛ የሆነ ምስጥ እንደሆነ፣ የቤታችሁ ጠላት እንደሆነ እንድታውቁ ያስፈልጋል። ምክንያቱም የህይወት ቅደም ተከተልን በጣም መጠበቅ አለባችሁ። እያንዳንዱ ባል፣ እያንዳንዷ ሚስት አንደኛ ለራሷ ጊዜ መስጠት አለባት፣ ለራሱ ጊዜ መስጠት አለበት። በሁለተኛ ደረጃ ከአምላኩ ጋር መንፈሳዊነቱን መጠበቅ አለበት። በሶስተኛ ደረጃ ቤተሰቡን መጠበቅ አለበት። ራሱንም አይጠብቅ ማን ነው? ከአምላኩ ጋር ጤነኛ ግንኙነት የሌለው ሰው ራሱን አይጠብቅም። ራሱንም አይጠብቅ ሰው ቤተሰቡን አይጠብቅም። ከቤተሰቡ ጋር ጊዜ የለውም። በአራተኛ ደረጃ ማህበራዊ ነገራችን መጠበቅ፣ ከጎረቤት ጋር አብሮ ከሚሰራ ሰራተኛ ጋር ከሌሎች ሰዎች ጋር ያለንን ግንኙነት በጣም መጠንቀቅና መጠበቅ አለብን። ከዛ በኋላ ነው ገንዘብ የሚያመጣ ስራ የምንሰራው። እስቲ ኦርደሩን ቼክ አድርጉ፣ የቤታችሁን ኦርደር ቼክ አድርጉ። በእውነት ይሄ ኦርደር ተጠብቋል? መጀመሪያ ከአምላካችሁ ጋር የህይወታችሁን በመንፈሳዊ ነገራችሁን ጠብቃችኋል? ከዛ ለራሳችሁ ጊዜ ሰጥታችኋል ለእረፍታችሁ
متانا رفته متارا جوبت متانا ببل متزجاج جوبت ليون خلال سبورت مسار جوبت ليون خلال إنت أشوف متقبل جوبت لقلك زياشو كذا لبيت سباقشو بيت سباقشو متقبل أشوفان كذا بحالا ما براي نقدر أشون ديتنا كسر وش قارئ الله شو تقبل أبوت مني مسلال إيه بتشادل إيه بتشادل جنزة مية مت أسرع أسرع لقوي وتقطع موجنا نوي سرعة تني زاني نو إفكتيف ميهونو مفصاي نقدر يفرسه لراسو كبر يليلو لبيت سبوب وتم ما يسات ما براي نقدر واقام ما يسات سو بمنهم تمر ليساك الله تعيش من ده لكم زاري قوم ولا شو متاسبوا في القلب ييان دان دسو ربشة هي ودوم بتعب مشكلة كلوشوس تجرب بتعندو بكنياتي هنا تلازي النزين مستوج كيو تاچن مس ما سو قدر لبن سرا سرا متلو سوتش سرا شو ترونه هنا سال سرا شو جب بيتاچو نيجا زال لاتشو سرا شو ميستا يجا زال لاتشو سرا شو لجوج شا يجا زال لاتشو سرا شو تدارا يجا زال لاتشو بس سرا شو مكنيات تدارا شو نات تطالوت لتدارا شو سرول لتنجي لتدارا شو نقدو لت لتدارا شو بيزي هنول لتنجي بيزي نتاچو لتدارا شو لبيزي نتاچو اتكبروت مكنياتهم متسروت تداراچون دي نورنچين دي تافا ادلم ميستاچون دي تافا ساهون دي تنور نو لجوچاچون دي بتنو ساهون دي تسبسبو نو لجوچاچو بشتهنيا دي هونو ساهون تيننيوچ دي هونو نو سلازي قوم بلونا اسبو بولتهنيا درجه يالو توساك بيتاچينن ميامس تداراچينن ميربش نوراچينن ميربش انزي اوردروچ ما يتطبقو كهونا بتنقاقي ما نناياچو كهونا ما نيزاچو كهونا انزي بتام كباد ادقا وسط بيتاچين دي كاتو تيچلالو بدنگت نو يگرماچو عالم يطلط ዛሬ በጣም ቢዚ ቢዚ ያሉ ሰዎች ለተዳሬ ነው ሮጥኩት የሚሉ ሰዎች ቤት አልባ ይሆኑ ነው ይሄን ታውቃላችሁ ለሊትም ቀንም የሚሮጡ ሰዎች ለሚስቶቻቸው ጊዜ ባለመስጠታቸው ለልጆቻቸው ጊዜ ባለመስጠታቸው ቢስቶቻቸውና ልጆቻቸው ባሎቻቸውና ልጆቻቸው ጊቭ አፕ አድርገው በቃን ብለው ጨርሰው ጓዛቸውን ተቀለው ሲመለሱ እኔ እኮ ለእናንተ ብዬ ነው ብሎ የሚያለቅስ ብዙ ሰው አግኝቻለሁ ስለዚህ ዛሬ ቆም በሉና ራሳችሁን ተመልከቱ ቤታችን እንዲኖር እንጂ መሰራው ቤታችን እንዲጠፋ አይደለም ስለዚህ ቢዝነታችንን ቀነስ አድርግ ማድረግ ያለብን ነገር በጥንቃቄ በልካችን ማድረግ የሚገባን ነገር ብቻ አድርገን ማለፍ እንድንችል ይሆንልን ዛሬም እንደዚህ ነው የምትያልኩ ያለሁት እያንዳንዱ ሰው ፈሳይነቱን ይጠብቅ ራሱን ይጠብቅ ትዳሩን ይጠብቅ ማህበራዊ ኑሮውን ይጠብቅ እርስ በርስ ያለንን ግንኙነት ተግባቦታችንን እንጠብቅ አብሮን ከሚሰሩ ሰዎች ጋር ያለንን ግንኙነት እንጠብቅ እንጠብቅ ከዛ ደግሞ ውጤትም እናመጣበትን ለውጥም እናመጣበትን ገንዘብም እናገኝበትን ስራ እንስራ አሁን እኮ ሰው ገልብጦት ገንዘብ ሲል ራሱን አጥቷል ቤቱን አጥቷል ተዳሩን አጥቷል ማብራይ ነገሩን አጥቷል ወገኖቼ ገንዘብ መጥቶ ማብራይ ነገራችን ብናጣ ትርጉም የለው ገንዘብ አምጥተን ተዳራችን ብናጣ ትርጉም የለው ገንዘብ አምጥተን ጤናችንን ብናጣ ትርጉም ገንዘብ አምጥተን መንፈሳዊ ነገራችንን ብናጣ ትርጉም የለው ታላቁ መጽሐፍ ሰው ዓለምን ሁሉ አትርፎ ነፍሱን ግን ቢያጎድል ምን ይጠቅመዋል ይላል በሶስተኛ ደረጃ ቤታ ፍራሽ ቤታችንን ሚደረምስ ምስጥ ወይም ተውሳክ ቤታችን ላይ ተለጥፎ ነገሮችን ትኩረት እንዳንሰጠው ሆኖ ተደብቆ በውስጥ ታዋቂነት ቁጭ ብሎ ቤታችንን እየገዘገዘ ያለ ሶስተኛው በሽታ ግድ የለሽነት ለባል ግድ የለሽነት ለሚስት ግድ የለሽነት ለልጆች ግድ የለሽነት ለተዳር አጋራችን ካለን ይሄ ማለት ተውሳክ ምንም የማይመስላችሁ የተዳራጋራችሁን ቦታ ማሰጡ አቴንሽን ማሰጡ ግድ የሌላችሁ በጣም ሁሉ ነገራችሁ ከውጭ ጋር የተያያዘ ቀደም እንዳልኩት ከስራ ጋር የተያያዘ ነገሮቻችሁ ሁሉ በተለያየ ነገር የተጠመደና የተያያዛችሁ ሰዎች ምንም ነገር ግድ የሌላችሁ ላኮረፈ ሚስት ግድ የሌላችሁ ላኮረፈ ባል ግድ የሌላችሁ በር ለዘጉ ልጆች ግድ የሌላችሁ አንዱ ሲታመም አንዱ ባንዱ ላይ ግድ የሌለው በቃ ግድ የለሽ ከራስ በላይ ንፋስ ብለን ምን ኖር ሰዎች ይሄ ተውሳክ ነው ቤታችንን ተዳራችንን የሚያበላሽ ነገሮቻችንን አንድ ቀን ተጥቆ ባፍጢሙ የሚደፋ ተጣውቃለበት ይሄ ግዴለሽነት የሚባል በሽታ ነው ስለዚህ በግዴለሽነት ቤታችንን ያዝን ሰዎች ይሄ ግዴለሽነት በጣም ከባድ ዋጋ እንደሚያስከፍለን አውቀን ቆም ብለን አንዳችን ለአንዳችን አቴንሽን ሰጥተን አንዳችን አንዳችንን ማስረዳት ሳይሆን በመረዳት ላይ ያተኮረ ግንኙነት ያደረግን አንዳችን አንዳችንን ለመረዳት አጥብቀን ጊዜና ቦታ እየሰጠን በደንብ ያዳምጥን አብሮን ያለው የተዳራ አጋራችንን ደህንነት እየጠበቀን ሐሳቡን ለመረዳት ሐሳቧን ለመረዳት እየፈለግን ግድ ሰጥቶን ያንዱ ሰው ቁጭ ብለን እንነጋገር ሲባል ባክሽ ወርዛ ይጂ ብሎ መሄድ ሳይሆን ግድ ልንሰጥ ይገባል በግድ የለሽነት ለፍልፍ ጩህ ልማዱ ነው ብላችሁ አሞኛል ሲባል ግድ የለን ምናልባት ያሞኛል ብለን ዘግተን ጥለነው ወጣን ወሰው ስንመለስ ባናገኘውስ አይቆጭም አባዬላ ናገር ፈልጋለሁ የሚለው ልጅ አባዬላ ናገር ፈልጋለሁ የምትለው ልጅ እናቴ ላዋራሽ ፈልጋለሁ አቴንሽን እንድትሰጪኝ ፈልጋለሁ ጆሮ እንድትሰጪኝ ፈልጋለሁ አሁን ቢዚ ነኝ እኔ አሁን አልችልም
እኔ አሁን በጓደኞቼ ፕሮግራም አለኝ አሁን መሄድበት ቦታ አለ ቆይ አሁን ስልክ ይዣለሁ ስራ ላይ ነኝ ዞር በይ ከፊቴ ቆይ አሁን ስራ ይዣለሁ አንቺ ደግሞ ዞር በይ በእናትሽ ዛን ያትደፍልፊ ዋ ነግሬሃለሁ የሚሉ ቃሎችን እየተጠቀመን እነዚህ አብረውን ያሉ ሰዎች የኛን አቴንሽንና የኛን ምክር የኛን ሐሳብ ከኛ ጋር መነጋገር የኛን ሁኔታ እየፈለጉ በግዴለሽነት ፊት ምንነሳቸው እናሳድዳቸው ዞር በሉ ምንላቸው ሰዎች ቤተሰቦቻችን እህት ወንድሞቻችን ወገኖቼ ዛሬ በግዴለሽነት ጥለናቸው ምንሄዳቸው ሰዎች ዳግም ላናገኛቸው ምንላይበት ቀን ይመጣል ዛሬ ግድ ስጡ ግድ ይኖራችሁ ሰው ፈልጋችኋለሁ ሲል ለምን እንደፈልጋችሁ ጠይቁት ዲያዋራችሁ ሲፈልግ በተቻለ መጠን ለመስማት ሞክሩ እንነጋገር ስትባሉ ለመስማት ቁጭ በሉ እያንዳንዱ ሰው በግዴለሽነት ዛሬ ቤቱን ትዳሩን የሚያፈርስ ቁጥር ስፍር የለውም ስለዚህ ለትዳር አጋር ወይም ለትዳር አጋርሽ ግድ ሊኖርሽ ያስፈልጋል በግዴለሽነት ደንታ ቢስ መሆን ምንም ቦታ ማጣት ምንም መንፈስና መነቃቃት ማጣት በልባችን ምንም ክብርና ቦታ አተን በግዴለሽነት ቤታችን ውስጥ ምንም ሰዎች እሱ ምስጥ ነው ቤታችን በተውሳኩ ተጠቅቷል ስለዚህ መዳኒቱ መውሰድ አለብን ምንድነው መዳኒቱ በግዴለሽነት የተመታ ቤት ግድ ያለን ሰዎች በመሆን ነው ይሄን ግዴለሽነት መሻር ያለብን ይሄ አጠገባችን ያለ ሰው አጠገባችን ያለች ሚስት ወይ ባል ላንዴና ለመጨረሻ ጊዜ ሊሆን ይችላል ዛሬ ግድ እንድንሰጠው እየጠበቀንና እየፈለገን ያለው ዳግም ላናገኘው ምንችልበት እድልም ሊፈጠር ይችላል ፕሊስ አድማጮቼ ቆም በሉና እነዚህን ሰዎች ለመረዳትና ለመርዳት ሞክሩ ለማድመጥ ሞክሩ እድል ስጡ ጆሮ ስጡ ቦታ ስጡ ልጆቻችሁን አዳምጧቸው ዛሬ በጣም ብዙ ልጆቻቸውን አተው የእግር ሰዓትም ይሆንባቸው ለምን ይሆን በተደጋጋሚ ፈልጋለሁ ትለኝ የነበረው ለምን እንደው ቆያ ቲዲ ያለችኝ ለምን እንደነበረ ብሎ የሚያለቅሱ እናቶች አሉ ብዙ ሚስቶች አሉ ብዙ ባሎች አሉ ልጆቻቸውን የተነጠቁ ባሎቻቸውን ያጡ ሚስቶቻቸውን የተነጠቁ ዛሬ ድጋሚ ቢፈልጉት ማያገኙ ጠቁር ለብሰው ሐውልት ስር ተደፍተው የሚያለቅሱ በተለያየ ቦታ ላይ ነገር ዓለም ሁሉ ጠፍቶባቸው ሥራ ለምን ትምህርት ለምን ይበለው ያ ይለፉለት ያ ዋጋ ይሰጡት የነበረው ግድ ሰጥተውት የነበረው ግድ ባልሰጡት ነገር ተነጥቀው በጣም በሚያሳዝን ሁኔታ ዛሬ በሐዘን ተቆራመዱና የተሰበሩ ሁሉ ነገር ትርጉም ያጣባቸው በርካታ ሰዎች አሉ እናቶቻቸውን ያጡ ልጆቻቸውን ያጡ አባቶቻቸውን ሚስቶቻቸውን እንዲሁ ባሎቻቸውን ያጡ በርካታ ሰዎች አሉ ስለዚህ በግዴለሽነት ቤታችን ልንመራ ምንፈልግ ሰዎች ግድ እንዲኖረን አደራ ለማለት ፈልጋለሁ ሌላው የቤታችን ተውሳክ ትዳራችንን አፍጢሙ ሊደፋ የሚፈልግ ቀን ጠብቆ አንድ ቀን ሊዘረረው ቤታችንን ድራሹን ሊያጠፋው ግንኙነታችንን ሊያበላሽ ትዳራችንን ሊያበላሽ በቤታችንና በኑሯችን ተጣብቶና ተጣብቆ ከኛ ጋራ እንደ ተውሳክ ተለጥፎ የሚኖር የቤታችን በሽታ የቤታችን ነቀርሳ ካንሰር ግትርነት ድርቅ ማለት እልህኛ መሆን ይሄ ወገኖቼ እንደ ቀልድ የምታዩት አይደለም በከሊት ግትርናት እሱ ግትር ነው እሷ ግትርናት ስትባሉ አትቀበሉ ተውሳክ ምስጥ ነው ቤታችሁን ገዝግዞ ይሄ ግትርነት ይሄ እልህኝነት ይሄ ድርቅና ቤታችሁን ይሰብረዋል መስበር አይደለም አመድ ያረጋዋል ዛሬ ያላችሁበት በግትርነት የቆማችሁበት ቤታችሁ አይሆንም ነገ ቤታችሁን ቢያፈርስ በሽታ ነው በክትርነት ቤታቸውን ያጡ ልጆቻቸውን ይበተኑ ባሎቻቸውን ያጡ ሚስቶቻቸውን ያጡ በርካታ ሰዎች አሉ። ስለዚህ ግትር ሰዎች ቤታቸውን ሲኦል ነው የሚያደርጉት። ግትር ሰዎች ሐሳባቸውን መቀየር የማይፈልጉ ሰዎች ምክር የማይሰሙ ሰዎች ራሳቸውን ለትዳር አጋራቸው ተሸናፊ ማድረግ የማይፈልጉ ሰዎች ድርቅ የሚሉ ሰዎች ራሳቸውን በተለየ መንገድ የሚያዩ ሰዎች እነዚህ ሰዎች ቤታቸውን ይሰብሩታል ቤታቸውን ያጠፋሉ። ምስጥ ነው የቤት ምስጥ ነው ቀስ ያለ ገዝግዞ ዛሬ ምንም ማላለችህም ይሆናል ዛሬ ምንም ማላለህም ይሆናል እሱ ግትር ነው እሷ ግትር ነው የተባላችሁ ያላችሁ ሰዎች ትኖር ይሆን ለምንድነው ፍሌክሲብል ለመሆን ማትፈልጉት ለምንድነው መለስ ማትሉት ተገባችሁ ያለውን የተዳራ ጋራችሁ ለማግኘት ለምን አንዳንድ ጊዜ አትሸነፉ ግትርነት እኮ ጤናማነት አይደለም እልህኝነት ግትርነት እነዚህ ነገሮችን ታላቁ መጽሐፍ ከጣዖት ከማምለክ ጋራ ተራፊምን ከማምለክ ጋራ ከአጋንንት አምልኮ ጋር ነው የሚያያይዛቸው ታላቁ መጽሐፍ ይሄን ነው የሚያስተምረው ስለዚህ ግትር ሰዎችን ልባችሁ አዋዙት ግዴላችሁ መለስ በሉ አንዳንድ ጊዜ ማሸነፍ የሚሆንበት እድል አለ ስለዚህ ነገሮችን ለማስተካከል እያዋዛን ለዘብ እያልን ነገሮችን ብናስተካክል ምንም ችግር የለውም አንዳንድ ጊዜ ልጆቻችንን ለመሳም እንበረከክ የለም
አይ ቆም ያለው ቆሜ እንዳለው ነው መሳም ያለበት የሁለት አመት ልጅኔን ልትአትሉ ተንበርካችሁ አንድ አንድም ተኝታችሁ መሬት ላይ ልጃችሁን ኮሙኒኬት ለማድረግ ስትሉ ዝቅትላላችሁ እንግዲያው ቆመታችሁ እሱን አክሎ አይደለም እንደሱ ጎባጣ ስለሆናችሁ አይደለም ቁጥጥ ብላችሁ ልጆቻችሁን መታነጋገሩት መለስ ለማለት ነው ግትርነት እኔ ከዚህ በላይ ልወርድ አልችልም የኔ ቆመት ይሄ ነው ልጁም እዚህ ደረጃ ደርሶ ነው የመሳም ያለብኝ አላላችሁ ለልጆቻችሁ ዝቅ እንዳላችሁ ለትዳር አጋራችሁም ዝቅ ብትሉ አንዳንድ ጊዜ በእነሱ ልክ ዝቅ ብላችሁ ኮሙኒኬት ብታደርጓቸው ብትገናኙዋቸው በእነሱ ልክ ዝቅ ብላችሁ ብታወሯቸው የግድ የኔ ደረጃ መድረስ አለባት ልክ በኔ ደረጃ ነው ነገሩን ማሰብ ያለባት እንደኔ ነው መናገር ያለባት እንደኔ በጣም ዛሬ ትልቁ በሽታ ይሄ ነው ግትርነት በቃ እኔን መሆን አለባት እንደኔ ነው ማሰብ ያለባት እንደኔ ነው መናገር ያለባት ትሻንቻ ትረቢ አንተ አትረባ እንደኔ ነው ማሰብ ያለብን እንደኔ ነው መልበስ ያለብን እንደኔ ነው መናገር ያለብን በፍጹም አይባል ይሄ ግትርነት ቤት ያፈርሳል የቤታችሁ ካንሰር ነው ቤታችሁን በአፍጢሙ ይደፋባችኋል ዛሬ የምታዳምጡኝ በተለያየ ቦታ ሆናችሁ እየሰማችሁኝ ያላችሁ በግትርነት ቤታችሁ በሐዘንና በጨለማ የተሞላ ሲኦል የሆነባችሁ ቤታችሁ በጣም ጨለማ የሆነ በእልከኝነት ቤታችሁን ጥር አርጋችሁ ያዛችሁ መልስ በሉና ይቅርታ ለመጠየቅ የትዳር አጋሮቻችሁን ለማቀፍ እንደገናም ለበያዝ እርስ በርሳችን ይቅር ለመባባል እንደገና ለመቆም አንዳችን ለአንዳችን ዝቅ ብለን በዛ ሰው ልክ ምናልባት እኛ አውቀናል ብለን ምናስብ ሰዎች አላወቁም እንላቸው ሰዎች ልክ ዝቅ ብለን በእነሱ ደረጃ ብናስብ በልካቸው ነገሮችን መረዳት ምንችል እንደነሱ ለመሆን ብንሞክር ቤታችን ልንታደገው ምንችልበት እድላል አድማጮቼ እየተናገርኩ ያለሁትኝ ስለ ትዳር ተውሳኮች ነው ስለ ህብረታችን ስለ አብሮነታችን ቤታችንን ገዝግዞ ባፍጢሙ ሊደፋ የሚችል በሽታ ነው ያወራል ይሄ በሽታ በጣም ከባድ በሽታ ነው በዚህ በሽታ የተጠቃን ሰዎች ይሄ በሽታ ተውሳክ ነው ልክ እንደ ኮሶና አሜባ እላችን ላይ አንጀታችን ላይ ተለጥፎ ህይወታችንን ነገራችንን ኮንፈርት የሚነሳ ሰላም የሚነሳ ግንኙነታችንን የሚያበላሽ በሽታ እንደሆነ ከግንዛቤ ያስገብተን ቆም ብለን ይሄን በሽታ ከህይወታችን እንድናስወግደው አደራ ለማለት ነው የመጨረሻው የቤታችን ተውሳክ በጣም በጣም ክፉ የተጣባ ምስጥ የሆነው ነገር ገንዘብን መውደድ ከትዳር አጋር በላይ ገንዘብን መውደድ ከትዳር አጋራችን በላይ ገንዘባችንን በጣም ቦታ መስጠት ለገንዘብ ትልቅ ቦታ መስጠት ታውቃላችሁ ታላቁ መጽሐፍ ስለ ገንዘብ የሚያወራው ገንዘብ መጥፎ ነው አይደለም ያለው ገንዘብን መውደድ የክፋት ሁሉ ስር ነው የኃጢአት ሁሉ ስር ነው ታውቃላችሁ የኃጢአት ዋናው ስሩ ገንዘብን መውደድ ነው ስለዚህ ከገንዘብ በላይ ባሎቻችንን ከገንዘብ በላይ ሚስቶቻችንን እንድንወድ ያስፈልጋል ስለዚህ ይሄ ህይወታችንን የተጣባ በገንዘብ ባይለኛ የገንዘብ ፍቅር የተጠቃችሁ ሰዎች ባይለኛ ገንዘብ ፍቅር የወደቃችሁ ሰዎች በገንዘብ ፍቅር ህይወታችሁ የተያዘ ሰዎች ከትዳር አጋራችሁ ላይ ገንዘብ የምትሉ ሰዎች ገንዘብ ትዳር አጋር አይገዛላችሁ ሚስት አይገዛላችሁ ባል አይገዛላችሁ ልጆች አይገዛላችሁ ወገኖች ገንዘብ እግዚአብሔር ለእያንዳንዱ ቤት ፈጣሪ ገንዘብ የሚሰጥበት ምክንያት ቤቱን እንዲያገለግል እንደ ባሪያ ቤቱን እንዲያገለግል እንደ ሰራተኛ ቤተሰቡን የተዳር አጋሩን ቤተሰቦቹ የሚያፈሩትን ልጆችን ሰርቭ እንዲያደርግ እንዲያገለግል የተሰጠ እንጂ የቤታቸው አባል አይደለም የተዳር አጋርሽ አይደለም የተዳር አጋራ አይደለም ገንዘብ ስለዚህ ስለ ገንዘብ ያላችሁ አስተሳሰብና አመለካከት መስተካከል አለበት ስግብግብነት ካለ ሰቀቀናምነት ካለ ገንዘብን በጣም መውደድ ካለ ይሄ ማለት ተውሳክ ነው ቤታችን ላይ የተለጠፈ ትዳራችንን ቀን ጠብቆ ባፍጢሙ የሚደፋ በሽታ ነው ልክ አንጀታችን ላይ የተለጠፈ እንደሚያመነምን አመንምን ቤታችንን እያመነመነ ያለ የገንዘብ ፍቅር ከትዳር የትዳር አጋራችን ልቡ እየተሰበረ ከኔ በላይ የሚወደድ የብር ኖታ ከሆነ ከኔ በላይ የሚወደድ የብር ወረቀቱ ከሆነ ገንዘቡ ከሆነ ዋጋ ያስከፍለናል ወገኖቼ ነገ በገንዘብ ማንገዛውን ነገር እናጣለን እዚህ አንዳንዳችን ቆም ብለን ዛሬ ስለ ገንዘብ ያለን አስተሳሰብና አመለካከት መስተካከል አለበት ደግሜ በእነዚህ ነገሮች ላይ እንደየተናገርኩ እንደሆነ አውቃለሁ ከዚህ በፊትም በገንዘብ ጉዳይ አውርቻለሁ ይሄንን ጉዳይ ያንዳንዳችን ቦታ ሰጥተን እነዚህ ተውሳኮችን ቤታችን ላይ ተለጠፉ ከሆነ ግራ መጋባት ያመጡብን ያሉ በራስ በጣም ይሄ በስራ መጠመድ በስራ የማለት ነገር ካለ ዴንታቢስ መሆን ካለ ግትርነት ካለ ቤታችን ላይ ከግትዳር አጋራችን ከልጆቻችን በላይ የሚወደድ ገንዘብ ካለ ቦታ ልንሰጠው የሚገባውን ቤታችንና ትዳራችን ሆኖ ሳለ ከትዳራችን በላይ የገዘፈ ትልቅ ቦታ የሰጠነው ጉዳይ ካለ እነሱ ነገሮች ቤታችንን እያመነመኑት ከሆነ ምናልባት መውደቂያውን እያቀረቡብን ከሆነ ቆም ብለን ይህን ጉዳይ ብናስተካከል አይሻልም?